ሰላም የቶማስ ቲዩብ ተከታታዮች በድጋሚ ዛሬም ተገናኝተናል ማለት ነው። ዛሬም እንደተለምደው አዳዲስ ቱቶሪያሎችን እየሰራሁ አቀርብላችኋለሁ። የዛሬው ቱቶሪያል የሚያጠነጥነው ፍሪ ዳውንሎድ ማናጀር ወይም ደግሞ FDM እንዴት እንደሚወርድና የት እንደምታገኙት ነው ማሳያችሁ። ብዙ ሜምበሮቼ ጠይቀውኝ ነበረ ይሄንን ዳውንሎድ እና በዛሬ ሪኮመንዴሽን ምክንያት መስራት እና ማሳየት ፈልጌ ነው። ይሄን ሶፍትዌር በጣም አሪፍ ነው። ተጠቀሙት፣ ደስተኛ ትሆኑበታላችሁ። በብዛት ሶፍትዌር ቪዲዮ ምናምን ከተለያዩ ሳይቶች የምታወርዱ ከሆነ ይሄ ዌብሳይት ይሄ አፕሊኬሽን ወይም ይሄ ሶፍትዌር ለእናንተ ይጠቅማችኋል ማለት ነው። እና አሁን ወደ ቱቶሪያሉ እንሄዳለን። ቱቶሪያሉን ስናይ መጀመሪያ ብራውዘራችንን እንከፍታለን። ከዛ ብራውዘራችንን ከከፈትን በኋላ ጉግል ላይ ፍሪ ዳውንሎድ ማናጀር ብለን እንጽፋለን። ሰርች አድርገን ሲመጣ የመጀመሪያውን ኦፊሻል ሳይቱን ክሊክ እናደርጋለን። ኦፊሻል ሳይቱ ላይ እንደዚህ ይመጣላችኋል እና የምታዩት ከዛ እቺ ፍሪ ዳውንሎድ መጥቷል ፎር ዊንዶውስ ሚለውን ክሊክ እናደርጋለን። ዊንዶውስ ማትጠቀሙ ሰዎች ሌላ መምረጥ ትችላላችሁ፣ ሌላ ፕላትፎርም። እኔ ዊንዶውስ ስለምጠቀም ዊንዶውስ ስለዋለው ከዛ ዳውንሎድ ስታርት ዳውንሎድ ለዋለው ኦሬዲ ጀምሯል። ሲጨርስ ኦፕን ፎልደር እና ኦፕን ሚል ይመጣል። ስለዚህ ክሎዝ ለዋለው እሱን። ከዛ ቀጥታ ያወረደበት ቦታ ገባለሁ ዳውንሎድ ውስጥ። ከዛ ዳውንሎድ ውስጥ ፕሮግራም ሚል ፎልደር አለ። ፕሮግራም ውስጥ ገባለሁ። ከዛ ፕሮግራም ውስጥ ይሄው እንደምታዩት FDM ብሎ መጥቷል። እሱን ክሊክ ሳረገው ኢንስታል ፎር ኦል ዩዘርስ እና ኢንስታል ፎር ኦል ሚል አለ። ስለዚህ ኢንስታል ፎር ኦል ሚለውን ክሊክ እናደርጋለን። አዳይስ እንደዚህ ሲመጣላችሁ ኔክስት ብሮዝ ሚለው ሎኬሽኑን ለማየት ነው። ኔክስት ሾርትከት እንደሚፈጠር ክሊክ መደረጉን አይታችሁ ኔክስት አሁን የጫነ ነው። ኔክስት ጭኖ ሲጨርስ አዲስ ታብ ይከፍትባችኋል ብራውዘር ላይ። ፊኒሽ ትሉትና ይሄንን ታቡን ሚኒማይዝ ትሉታላችሁ ወይም መዝጋት ትችላላችሁ። አሁን ሚኒማይዝ አድርገን ነው ሶፍትዌሩ እንደምታዩት FDM ብሎ እዚህ ጋር አለች። አሁን በራሱ ሶፍትዌሩ መክፈት ስለማይቀር ይሄን ከፈተ። ስለዚህ አሁን እንደምታዩት FDM ማለት ይሄ ነው፣ ፍሪ ዳውንሎድ ማናጀር። ከማንኛውም ዌብሳይት ቪዲዮ ወይም ሶፍትዌር በሰጡት ዳውንሎድ ማድረግ ይጀምራል ማለት ነው። ለሙከራ ያክል እኔ ዩቲዩብ ቻናል ላይ ገብቼ የመጀመሪያ ቪዲዮውን ወይም አንዱ ቪዲዮ መርጠን ዳውንሎድ እንለዋለን ማለት ነው። ክሊክ ስናደርግ ያው ቶማስ ቲዩብ መጥቷል። ከቶማስ ቲዩብ ላይ የመጀመሪያ ኢንትሮ ገና ሲገባ ያለውን ቪዲዮ ዳውንሎድ እንለዋለን ማለት ነው። እነዚህ እንዝጋቸው። አሁን ቶማስ ላይ ፖዝ ልበለውና ሌፍት ክሊክ ታረጋላችሁ። መጀመሪያ ቪዲዮ ላይ ቪዲዮ መታወርዱ ከሆነ ቪዲዮ ሌፍት ክሊክ ታረጉ። እነዚህ ኦፕሽኖች አሉ።
ሁለተኛዋን ኦፕሽን ወይም ኮፒ ቪዲዮ URL የምትለዋን ክሊክ ታደርጓታላችሁ። ከዛ ሚኒማይዝ ከዛ እቺ መደመር ምልክቷን ክሊክ ስታደርጓት ራሱ ፔስት ያደርጋል ሊንኩን በራሱ እናንተ ፔስት ማለትም አይጠበቅባችሁም። ክሊክ ስታደርጓት ኮፒ ስላላችሁ ቅድም ይመጣል። ከዛ ኦኬ ትሉታላችሁ። ከዛ እዚህ ጋር የምትሽከረከራለች እሷ ተሽከርከራ እስከምትጨርስ ተጠብቁታላችሁ። ኳሊቲ ስለሚያስመርጣችሁ አሁን እንደምታዩት መጥቷል። የመጀመሪያው ሎኬሽን ነው። እዚህ ጋር ኳሊቲን የሚያስመርጣችሁ እንደምታዩት እስከ አውዲዮ ድረስ ማውረድ ይቻላል። እኔ መጨረሻውን መረጥ። ሰብታይትል እንዲኖረው ከፈለኩ ሰብታይትል ሊኖረው ብያዘዋለሁ። እዛ ዳውንሎድ ማድረግ ይጀምራል ማለት ነው። እኔ ስለማልፈልግ ሰብታይትሉንም ወይ ማጥፋት እችላለሁ እና አሁን ዳውንሎድ ስለው ይሄው ማውረድ ይጀምራል ማለት ነው። እንደምታዩት ከሌሎች ዳውንሎደሮች ይሄ የሚሻለው አንደኛ ፕሪዲክት የሚያደርግላችሁ ኤስቲሜሽን ታይም ኤግዛክት ታይሙን ነው። በኢንተርኔት ፍጥነታችሁ ኤግዛክት ታይሙን ነው የሚነግራችሁ። በዚህ ያክል ደቂቃ ያልቃል የሚለውን ኤግዛክት ታይሙን ነው የሚነግራችሁ። ሁለተኛ ነገር እንደ ሌሎቹ ዳውንሎድ ማድረጊያዎች እንትን አይጠይቃችሁም። አክቲቬት መደረግ ወይም ደግሞ ትራያል ቨርዥን አልቋል ምናምን አይላችሁም። እንደ ስሙ ፍሪ ዳውንሎድ ማኔጀር ነው። ስለዚህ ማንኛውንም ነገር ማውረድ ይችላል ማለት ነው እና ማክሲመም ስፒድ ነው የሚሄደው። በኢንተርኔት ፍጥነታችሁ ማክሲመም ስፒዱን ተጠቅሞ ነው የሚሄደው። ግን ያው እንደምታወርዱበት ሳይት ይወሰናል እና በሳይታችሁ በምትገቡበት ሳይት ይወሰናል። ይሄንን ሶፍትዌር ነው በብዛት መጠቀመው ሶፍትዌሮች ዳውንሎድ ለማድረግ ስፈልግ ምናምን ነው እንጂ ቪዲዮ ለማውረድ ያው ሌሎች ማውረጃዎች ስላሉ ሌሎቹን በቀጣይ ቱቶሪያል አሳያችኋለሁ። ግን ይሄ በብዛት ሶፍትዌር ትልቅ ስፔስ ያላቸው ወይ ሜጋባይት ወይ ጂቢ ያላቸውን ሶፍትዌሮች ለማውረድ ስትፈልጉ ይሄኛውን ተጠቀሙ። ሪኮመንድ አደርጋችኋለሁ። ፕሌሊስትም ማውረድ ይቻላል። የዩቲዩብ ፕሌሊስት ሙሉን አንዴ ሊንኩን ከሰጣችሁት ሙሉ ፕሌሊስቱን ዳውንሎድ ያደርግላችኋል ማለት ነው እና በዚህ መልኩ ይሄንን ሶፍትዌር ተጠቀሙት እና እዚ ሎኬሽኑን ላሳያችሁ። እቺ ፎልደር ምልክቷን ክሊክ ካረጋችኋት ቪዲዮ የት እንደወረደ ማየት ትችላላችሁ። ይሄው እንደምታዩት ቪዲዮ ነው አሁን ያወረድነው ቪዲዮ እና ይሄንን ቪዲዮ አሁን ያለበትን ቦታ አይተናል። ከዚህ ላይ ማጥፋት ከፈለግን እቺ ራይቷን ክሊክ አድርገን የላይኛውን ደስቲ ቢና ስትነኳት ሁለት ምርጫ ይመጣላችኋል። ዴሊት ፋይልስ እና ሪሙቭ ፍሮም ሊስት ሚላለ። ሪሙቭ ፍሮም ሊስት ካላችሁት ከዚህ ላይ ነው ይጣፋላችሁ እንጂ ከቦታው አይጣፋም። ዴሊት ፋይል ደግሞ ካላችሁት ከቦታውም ከዚህም ይጣፋል ማለት ነው። ስለዚህ እኔ ስለማያስፈልገኝ ዴሊት ፋይል ነው ምለው። አሁን ዴሊት ፋይል እንደምታዩት እዚህ ጋር የለም። ቦታው ደግሞ ገብተን ማየት እንችላለን። ቅድም የነበረበት ቦታ ያው የለም። ስለዚህ ሙሉ ለሙሉ ዴሊት ተደርጓል፣ ጠፍቷል ማለት ነው። ስለዚህ እዚህም ሆናችሁ እዚሁ ጋርም ሆናችሁ ማኔጅ ማድረግ ትችላላችሁ ፋይላችሁን ያወረዳችሁትን ማለት ነው። እና በተረፈ በቀጣይ እንዲሰራላችሁ የምትፈልጉት አዲስ ቱቶሪያል ካለ ኮሜንት ላይ አስቀምጡልኝ። ያው ሰፖርት ላይ እንላለሁ። በጣም አመሰግናለሁ።